ወጣቶች በበጎ ፍቃድ የትራፊክ ማስተናበር ተግባር ላይ መሰማራታቸው በሰው ህይወትና ንብረት ላይ ሊደርስ የሚችለውን የትራፊክ አደጋ አስቀድሞ ለመከላከል እንደሚያስችል ተገለጸ። ኮንስታብል ፍጹም በቀለ ወጣት ቤተልሔም ወንድሙ ትባላለች። በአራዳ ክፍለ ከተማ ወረዳ 5 አራዳ ጊዮርጊስ አካባቢ በበጎ ፍቃደኛ የትራፊክ ማስተናበር ስራ ላይ ተሰማርታ ለ11 ዓመታት ማህበረሰቧን እያገለገለች ትገኛለች። ከአዲስ ፖሊስ ጋር ቆይታ ያደረገችው ቤተልሔም ወጣቶች እንደሷ በበጎ ፍቃደኝነት ላይ ቢሰማሩና ማህበረሰባቸውን ቢያገለግሉ ሊደርስ የሚችለውን የትራፊክ አደጋን ከመከላከሉን ባለፈ አልባሌ ቦታ ላይ እንዳይውሉ ያደርጋቸዋል ስትል ትገልጻለች። በጎ ፍቃድ ስንሰራ ለኛ ትልቅ ነገር ነው። በጎ ፍቃድ ማለት የህሊና ስራ ነው። የኛ ወጣቶች የማህበሩ መስራች ምክትል ፕሬዚዳንቶች በባለፈው አመት ሲሰበስቡ ምን አረጉ? ወጣቶችን በጎ ነገር በጎ ፍቃድ ማለት የፍቃድ በፍቃደኝነት ላይ ተመሰረተ ነው። በጎ ፍቃድ ስራ በቃ በቅንነት ነው፣ የህሊና ስራ ነው። እርካታ ታገኝበታል። የኔን አርአያ ተከትለው ቢሰሩ መጥተው ወረዳችን ላይ ያለውን ነገር መጥተው ቢደራጁና የተለያየ ስራ ካልባሌ ሱስ ይወጣሉ። ረዳት ኢንስፔክተር ሰለሞን ኪዳኔ የአራዳ ክፍለ ከተማ ሞተረኛ የትራፊክ ቁጥጥር አባል ሲሆኑ ወጣቷ በመደበኛ ስራቸው ላይ የተሳለጠ የትራፊክ ፍሰት እንዲኖር ከማድረጓን ባለፈ አደጋን አስቀድሞ በመከላከሉ ረገድ ጉልህ ሚና እንዳበረከተችም ይገልጻሉ። በጣም በሚገርም ሁኔታ አደጋን ከመከላከል አንጻር ያው እንግዲህ እግረኛ መኪናን ተሽከርካሪን ጠብቆ በሚያልፍበት ጊዜ ያው አደጋ እንዳይደርስ ከፍተኛ የሆነ እገዛ ነው የሚያደርገው። ስለዚህ እግረኛን ያዝ አድርገ ልክ መኪናን ደግሞ ታስቆማለ፣ እግረኛን ስታሳልፍ አደጋ አይኖርም ተብሎ ነው። በጣም ከፍተኛ የሆነ የመቀነስ ስራ ነው እየሰራች ያለችው እና በጣም ከፍተኛ አደጋ የመቀነስ ስራ ነው የሚሰራው። እግረኛን እየያዙ መኪናን እያስቆሙ ማሳለፍ አደጋን በጣም ነው የሚቀንሰው ነው። ረዳት ኢንስፔክተር ሰለሞን ኪዳኔ አክለው እንደገለጹት ወጣቱ በመሰል በጎ ተግባር ላይ ቢሰማራ ከሱስና ከሌሎች አላስፈላጊ ተግባራት እንዲቆጠቡ ያደርጋቸዋል ብለዋል። የምመክረው ወጣቶች አልባሌ ቦታ ከሱስ በሱስ ተጠምደው ለጤና ላይ ከፍተኛ የሆነ ያው እንትን ነው የሚያደርሰው። ሱስ መጥፎ ነው። ከሱስ ይልቅ እዚህ ህብረተሰቡን በማገልገል ህዝቡን በማገልገል የራሳቸውን እርካታንም ማግኘት ነው። እንደገናም ደግሞ ጤናቸውንም ይጠብቃሉ። ከሱስ ራቁ ማለት አንድ ወጣት ከሱስ ራቀ ማለት ያው ራሱንም ከመጥፎ አልባሌ ቦታዎች፣ ህመም፣ እነዚህን ይቆጠባል ማለት ነው። ስለዚህ እንደሷ የእሷን አርአያ ቢከተሉ መልካም ነው የምለው።